ሰላም እንዴት ቆያችሁን ውዲያን ባዲጂታል ተመልካቾቻችን የማክሰኞ የካቲት 23 2013 አዳዲስ መረጃዎችን ይዘን ቀርበናል በዚህ መረጃ ሰዓታችን ከያዝናቸው ጉዳዮች ጋር አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚ መረጃ ስናመራ በትግራይ ክልል የታሰሩ ጋዜጠኞች እንዲፈቱ ሲፒጄ ጠይቋል የጋዜጠኞች መብት ተከራካሪው ሲፒጄ በትግራይ ክልል ቢያንስ አራት ጋዜጠኞች በኢትዮጵያ መከላከያ ሰራዊት ቁጥጥር ስር መዋላቸውን በመግለጽ በአስቸኳይ ሊለቀቁ ይገባል ብለዋል የጋዜጠኞቹን መታሰር አስመልክቶ የተቋሙ ሳራ በታች ሀገራት ተወካይ ሙቶኪ ሞሞ የኢትዮጵያ መከላከያ ሰራዊት ጋዜጠኞችን ማሰሩ ጋዜጠኞችን ፍርሃት ውስጥ የሚከት መሆኑን አመልክተዋል እንደ ሲፒጄ መረጃ በሳለፍ ነው ቅዳሜ ከትታ 2013 ለአጃንስ ፍራንስ ፕሬስ እና ለፋይናንሽል ታይምስ በማስተርጎም ሲሰሩ የነበሩ ፍጹም ብርሃን እና አሉላ አካሉ የተባሉ ግለሰቦች እንዲሁም ታምራት የማን የተባለ ጋዜጠኛ የታሰሩ ሲሆን በትላንትና ሁለት ደግሞ የቢቢሲ ሪፖርተር የሆነው ጋዜጠኛ ግርማ ይገብሩ በመከላከያ ሰራዊት በቁጥጥር ስር ውለዋል ሰዎቹን እስር በተመለከተ የክልሉን ጊዜ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋን ደውይላቸው ምላሽ አልሰጡኝም ብሏል መንግስት ለዓለም አቀፍ ሚዲያዎች ግደብ አድርጎበት የነበረውን የትግራይ ክልል ከባለፈው ሳምንት አጋማሽ አንስቶ ለሰባት አለም አቀፍ ሚዲያዎች በመፍቀድ መክፈቱን ማሳወቁ አይዘነጋም ከሰባቱ አለም አቀፍ ሚዲያዎች የተወሰኑት ወደ ክልሉ ካቀኑ በኋላ ኢትዮጵያ ብሮድካስት ባለስልጣን የአገሪቱን ህግ አክብረው እንዲንቀሳቀሱ የሚያሳስብ መግለጫ አውጥቶ ነበር ወደ ተከታዩ መረጃችን ስናልፍ የጉዞ አድዋ ተጓዦች ጉዟቸውን አቋርጠው መመለሳቸውን ተናግረዋል ዘንድሮ ለስምንተኛ ጊዜ ከአዲስ አበባ ተነስተው ወደ አድዋ ሶሎዳ ተራራ በእግር ለማቅናት ህጻናት ጉዞ የጀመሩ ተጓዦች ጉዟቸውን አቋርጠው መመለሳቸውን ተናግረዋል በየአመቱ የሚዘጋጀው የዚህ ጉዞ ዋና አስተባባሪ አቶ ያሬድ ሹመቴ ለአሜሪካ ድምፅ እንደተናገረው ላለፉት ሰባት አመታት ባዷ ቀን ጧት ባዷ ተራራ አክብረው ወደ አመሻሽ ላይ በአውሮፕላን ተሳፍረው አዲስ አበባ ይመለሱ እንደነበረ አስታውሶ ዘንድሮ ግን በትግራይ ክልል ባለው ሁኔታ ይህ እንዳልሆነ ገልጿል አቶ ያሬድ በሰሜን የሀገሪቱ ክፍል ባለው የጸጥታ ችግር ምክንያት ቀድሞ ይጓዙበት ከነበረው ከ1090 ኪሎ ሜትር ውስጥ ዘንድሮ ማሳካት የቻሉት 600 ኪሎ ሜትር ያህሉን ብቻ መሆኑን የገለጸ ሲሆን የደረሱበትን ትክክለኛ አካባቢ ግን ይፋ ከማድረግ ተቆጥቧል በዘንድሮ ጉዞ ቡድኑ በደረሰባቸው ቦታዎች የጥይት ድምፅ እየሰሙ ያደሩባቸው ሁኔታዎች መኖራቸውን የጠቆመው አቶ ያሬድ ህዝቡ መረበሹንና ና ያንን የምታዘባቸውን ተናግሯል በጠመንጃና ሰላም አስከባሪ ታጅበን የሰላም ጉዞ አድርገናል ማለት አንችልም አስተባባሪው ሀገሩ ሰላም እንዳልሆነ ታዝበናል ሲል ተደምጧል የጉዞ አድዋ ተጓዦች አስተባባሪው አቶ ያሬድ ሹመቴ በማህበራዊ ትስስር ገጹ ላይ የአድዋ ድል በሚከበርበት እለት ዛሬ ከ23 ማለዳ ዳግሞ ያጼ ሚኒሊክ አደባባይ እንመጣለን ብሎ የነበረ ሲሆን ተጓዦቹ ዛሬ ሚኒሊክ አደባባይ መድረሳቸው ታውቋል የጉዞ አድዋ ተጓዦች በጉዞቸው መነሻ በአዲስ አበባ ከተማ አስተዳደር ሽኝት የተደረገላቸው ሲሆን አስተዳደሩም ለተጓዦቹ የ2 ሚሊዮን ብር ስጦታ ማበርከቱ ይታወሳል በመጨረሻም ሆነ ያደረግ የጉለሌ ሰፈሩን ዋና ጽህፈት ቤቱን ጨምሮ አራት ቢሮዎቹ በመንግስት ከተዘጉበት ሰባት ወራት መቆጠራቸው ተነግሯል የኦሮሞ ነጻነት ግንባር ኦነግ የጉለሌ ሰፈሩን ዋና ጽህፈት ቤቱን ጨምሮ አራት ቢሮዎቹ በመንግስት ከተዘጉበት ሰባት ወራት መቆጠራቸው ና እንቅስቃሴ ከማድረግ መገታቱን የፓርቲው ኃላፊዎች ናቸው የገለጹት በሰፊ ህዝባዊ አመፅ መነሻነት በኢህአዲግ ፓርቲ ውስጥ የተፈጠረውን አዲስ የኃይል ሽግሽግ ተከትሎ ወደ ሀገር ውስጥ ከተመለሱ ፓርቲዎች መካከል አንዱ የሆነው ኦነግ ወደ ሀገር ውስጥ ከገባ በኋላ በአጭር ጊዜ ውስጥ መዋቅሩን በኦሮሚያ ክልል ና በአማራ ክልል ኦሮሞ ብሄር ልዩ ዞን ቢዘረጋ እንቅስቃሴውን እንዳይከተል በመንግስት ጫና ና ወከባ እንደተፈጠረበት ፓርቲው አሳውቋል የፓርቲው ህዝብ ኃላፊ አቶ በቴዎርጌሳ እንደገለጹት ፓርቲው ያሉ ችግሮችን ተቋቁሞ እንቅስቃሴ ለማድረግ ጥረት ሲያደርግ ቢቆይም የአርቲስት አጫል ሁንዴሳ እንግድያ ተከትሎ በመንግስት በተወሰደበት ተከታታይ እርምጃዎች አባላቱ ለእስርና ለግድያ መዳረጋቸውን ተናግረዋል በዚህም መሰረት በአዲስ አበባ ጉለሌ ክፍለ ከተማ በተለምዶ እንቁላል ፋብሪካ ተብሎ በሚጠራ ሰፈር የሚገኘው ዋና ጽህፈት ቤቱ በፌዴራል ፖሊስ ቁጥጥር ስር ውሎ ንብረታቸውንና ሰነዳቸውን ለማውጣት እንኳን ሳይችሉ እንደቀሩ አስ በመላው ኦሮሚያ በተለያዩ ዞኖች የከፈቷቸው 13 ቢሮዎችን በተመሳሳይ መልኩ በመንግስት አሽገውብናል ብለዋል ኦነግ ከዚህ በተጨማሪም በሺዎች የሚቆጠሩ አባላቱ ለእስር እንደተዳረጉበትና እና ብዙዎቹም ፍርድ ቤት ሳይቀርቡና ክስ ሳይመሰረትባቸው ከህግ አግባብ ውጭ በወህኒ ቤት እየተንገላቱ ነው ሲል ቅሬታውን አቅርበዋል ከተርታ አባላት ውጭም የዋና ጽህፈት ቤቱ ሰራተኞች የሆኑ ና እና የፓርቲው የተለያዩ ዘርፍ ኃላፊዎች የነበሩ 36 ግለሰቦችን በተመሳሳይ ሁኔታ በእስር ላይ እንደሚገኙን የተገለጸው በእነዚህም መካከል አቃቤ ህግ እሳቸውን ይዘጋላቸው ይገኙበታል ተብሏል ፓርቲው በመንግስት ደረሱብኝ የሚላቸውን በደሎች በ39 ገጾች አጠናክሮ ለምርጫ ቦርድ ቢያቀርብም ከቦርዱ ይህን የሚባል በቂ ምላሽ አለማግኘታቸውን አቶ በት የገልጸው ቦርዱ ላይም የገለልተኝነት ጥያቄ አንስተዋል ከቅርብ ጊዜ ወዲህ በኦነግ አመራሮች መካከል ክፍፍል መፈጠሩ ሲዘገብ መቆየቱ የሚታወስ ሲሆን ፓርቲው ለዚህ ችግር መባባስ ምርጫ ቦርድና መንግስትን ተጠያቂ ያደርጋል ውዲያንባ ዲጂታል ተመልካቾቻችን አዳዲስ መረጃዎቻችን እነዚሁ ነበሩ በነገራችን ላይ በየዕለቱ ለእናንተ የምናቀርባቸውን መረጃዎች ሌሎች ዝግጅቶቻችንን በቶሎ ሊደርሳችሁ የዩትብ ቻናላችንን ሰብስክራይብ ማድረግ የምናጋራቸው ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸው ና ቢመለከቷቸው ደስ ይለናል አመሻሽ ላይ በሰባት ዜናዎቻችን እንመለሳለን እስከዚያው ድረስ በደህና ቆዩ